በዛ ጭንቅ ሰዓት ተካፍለን እንሙት በሚል እንደው አሁን በእጅ ይችን ታክል ዱቄት መታ ምን ትሆናለች? ያለኝን ማምጣት ስላለብኝ ነው ስላዘዝከኝ ይሆነው ቤቴ ያለው ብላ በእጇ እንዲቻል ዱቄት አምጥታ የምትሰጠኝ ሴት ነበረች። ያን ያለምንም የሃይማኖት ልዩነት አከፋፍለናል። በራሴ ህይወት በተለይ ወሎ ላይ የሃይማኖት ልዩነት የብሔር ልዩነት የሚባል ነገር አናውቅም። ክርስቲያኑ ወጣትና ሙስሊሙ ወጣት አብሮ ይሞሸራል። የራሴ ወንድም ከክርስቲያኖቹ ጋር አብሮ ተሞሽሯል። ክርስቲያኖቹ ወጣቶች እኔ ወንድም ጋር ተሞሽረዋል። በእኔው አብሬ በተሞሸርኩበት የምንለያየው በስጋ ብቻ ነው። ወንድማማች ነው፣ የሚከባበር ነው፣ የሚተዛዘን ነው። በብድር የሚወስዱ ለሚወስዱ በብድር እርዳታ ለሚሰጡ በእርዳታ ልስጥ ብዬ ህዝቡን ጠየቅኩኝ። ያችን ከቀበረበት አውጥቶ 5,700,000 ብር ነው አምጥቶ የሰጠ ህዝቡ። 10 ሺህ ብር 20 ሺህ ያንን 100 ሺህ ብር ቀብሮ ያስቀመጣትን ለሁሉም አጥቢያዎች በእምነት ሰው ሳይለይ ብቻ ከገሌ ገሌ ይሻላል የምትሉት ካለ ያ በዚህ ነው መለየት ያለበት። እምነቱ ክርስትና ነው፣ እምነቱ እስልምና ነው ሳይባል ግን ለሁሉም ይድረሳል። ነቢያችን አለይሂ ሰላቱ ወሰላም ምን ብለዋል? መን ለም ወቂል ከቢል የበላውን የማያከብር የጓደኛውን መብት የማይጠብቅ ለበሳቹ የማያዝን ከኛ አይደለም ብለዋል። የሰውነት ጠባይ የሰውነት አቋም ያለው አይደለም ብለዋል። ለእስልምናውም እምነት ተከታዮች የምመሰክረው እንዲህ ተናበው የተወሰኑ የተሻሉ ሰዎች የተወሰኑ ሳንቲም ሰበሰቡ ከዛው ከእምነቱ ሰዎች እና እኛም ጋር ትንሽ የብር ሰብስበናል። 200 ክርስቲያኖች ስጠን ቸገራቸው የምትላቸውን ለነሱ 500 ብር አዘጋጅተናል አሉ እና ሰጠናቸው። እነሱም ያችን አካፈሉ። እንዲህ አይነት የሚያስደስት ነገር አይተናል። እንደው ለወደፊት ይሄ ህብረታችን በብዙ ነገሮች ላይ ተናበን እንድንሰራ፣ በተለይ ትልቁ ጠላታችን ድህነት ነው እና በድህነት ላይ ነገ ወደፊት እንዲህ በህብረት መስራት እንደምንችል ጥሩ መሰረት ጥለናል ብዬ አስባለሁ። እንግዲህ ነቢያችን አለይሂ ሰላቱ ወሰላም ምንድን ነው የሚሉት? ረሐሙ መን ፊል አርድ የርሐሙኩም መን ፊ ሰማእ ነው የሚሉት። በምድር ላለ ሁላ በአጠቃላይ ዘኑ ለሰው ልጅ ብቻ አይደለም፣ ለአውሬው፣ ለድመቱ፣ ለውሻው፣ ለእንስሳው በአጠቃላይ ዘኑ ነው። ርሐሙ መን ፊል አርድ ምድር ላይ ላለ እንደ ፍጡራን ሁላ እዘኑ። የርሐሙኩም መን ፊ ሰማእ ብለዋል። ኃይሉ በሰማያት የተረጋጠው የተረጋገጠው ጌታ አላህ እንዳዝንላችሁ። ለማያዝን ሰው አያዝንም። ክርስቲያኖች መስጊድ አስፈላጊ በሆነ ጉዳይ ሳይፈሩ ገብተው ከእምነቱ አባቶች ጋር ተነጋግረው ሙስሊሞች መጥተው እዚች አውደ ምሕረት ላይ መጥተው ይሄ ቸግሮናል እንዲህ ሆነናል ብለው በነፃነት እንዲነጋ ሀሳባቸውን እንዲያቀርቡ ያለንን የምንችለው በዚህ ይሄን እንፈተዋለን በሚል ጥሩ የመተዛዘን ባህል እንዳለን አይተናል። ወደ አንድነት እንመለስ፣ ወደ ሰላም እንምጣ፣ ወደ ልማት እንምጣ፣ ወደ መቀራረብ፣ ወደ መመካከር፣ ወደ መተባበር እንምጣ። እባካችሁ አደራ፣ እባካችሁ ወደ ሰውነት ታውሬነት፣ ወደ ሰውነት እንመለስ የሚል አባታዊ መልእክቴን ማስተላለፍ እፈልጋለሁ። እኔ አሁንም ቢሆን እንደው መፍትሄ ነው የምለው የትኛውም አካል ረጋ ብሎ ነገሮችን በውይይት ነገሮችን በእውነት እንደው የሌላ አካል የጠላት አካል ፈረስ አለመሆን መሳሪያ አለመሆን ረጋ ብለን ኢትዮጵያውያን እንደ ኢትዮጵያውያን ቁጭ ብለን ችግሮቻችንን ፈተን ህዝቡን በሰላም ብናኖረው።